عمتاوية سات كان بسويدين ينات فكرة تراني ينات فكرة تراني ينات فكرة تراني ينات فكرة بعلم كبابي لم يكينو يتوبيا ويان عقل قلوتي يابرك كتير ميكينو إيسات بتلاقي أيها قروشي تمسر رتبتن عمستن يامتي جاك بريكين يال ينينو زكيجيت በስዊድን ዋና ከተማ በሆነችው በስቶኮልም ፌብሩዋሪ 28 ቀን 2015 ዓመተ ምህረት ለማክበር ተዘጋጅተናል። የዝግጅቱ ዋና ዓላማ የሳተል ለመርዳትና አገልግሎቱን እንዲቀጥል ለማበረታታት ሲሆን በተጨማሪም ኢትዮጵያውያን ባንድ መድረክ ተገናኝተው የሚያሳልፉበትን ጊዜም ለመፍጠር ነው። እንደምን ጊዜውም ሁሉ የምሳና የመጣቀብ አክሮባት ሲኖረን ለዩ ለዩ የመዝናኛ ዝግጅቶችም ይዘንልዎታል። ባዛና ቁም ነገር ዝግጅቱ ባድማጮች ዘንድ ተወዳጅነትን ያተረፈ አቤቶክቻው አበበቶላ በክብር እንግድነት ተገኝቶ ቁም ነገሩን ባሽሙር ያስቆመቁመናል። አቤቶክቻው በአካላግንተው ማዳመጥ በመቻለው ሲደሰቱ ተወዳጁ ጋዜጠኛ መሳይ መኮንን ደግሞ ሌላው እንግዳ ሆኖ ሲያገኙት ደስታው ጠፍ ድርብ ይሆናል። ጋዜጠኛ ሳዲቅ አህመድ ደግሞ በኤሌክትሮኒክስ መሳሪያ ማቀይነት ቀርቦ ዝግጅቱን ያስተመጣናል። በዚህ ብቻ ብቀተናን ለያየም የኢሳት ማስተዋሻ እንዲሆነት በ100 ክሮነር ብቻ ባለ 48 ኢንች ስማርት ቴሌቪዥን ባለቤት የሚሆኑበት የሎተሪ ጣማ አዘጋጅተናል። አሸናፊው ባለድል ፊት ለፊቱ በሚወጣው ጣት ቴሌቪዥኑን ይረከባል። በልዩ ልዩ ዝግጅታችን እየተዝናኑ ምግብና መጠጡን እየተገባበዙ ያቢቶክቻው የመሳይ መኮንንና የሳዲቅ አህመድን ቁም ነገሮች ያዳምጡ። ለሚቆዩበት ጊዜ የመግቢያው ዋጋ 200 ክሮነር ብቻ ነው። እንደው በ0733489999 በመደወል ቲኬቱን አስቀድመው የሚገዙ ከሆነ 5% ቅናሽ እናደርግልዎታለን። ዝግጅቱ የሚደረግበት ቀን ፌብሩዋሪ 28 2015 ዓመተ ምህረት ሰዓት ከ13 ሰዓት ጀምሮ ቦታ ሃሉንዳ ፎልክት ሂውስ ሃሉንዳ። የስዊድን የኢሳት ድጋፍ ኮሚቴ